ጥንታዊው የዳጋ ስጢፋኖስ ገዳም ቅርሶችን በሚገባ ጠብቆ ለጎብኚዎች ለማሳየት የሚያስችል ቤተ መዘክር ለመገንባት የመሰረት ድንጋይ ተጥሏል የገዳምነት ታሪኩ ከ1268 ዓ ም የሚጀምረው ዳጋ ስጢፋኖስ በውስጡ ኢየሱስ ክርስቶስ ከተሰቀለበት መስቀል ክፋይ የተሰራ የእጅ መስቀል ጥንታዊ የብራና መጽሐፍትና የአስር ነገስታት አጽም እንዲሁም ሃይማኖታዊና ታሪካዊ ፋይዳቸው ከፍ ያለ ቅርሶች ያሉት ቢሆንም በሚገባ ግን የተያዙ አለመሆናቸውን የባህር ዳር ሀገር ስብከት ሊቀ ጳጳስ አቡነ አብርሃም ተናግረዋል ቅርሶቹ ግን በአቀማመጣቸው በኋላም እንደምናየው እጅግ አሰቃቂ በሆነ መልኩ ለብሉ ለተባዩ ለመሳሰሉት ነገሮች ሁሉ ተጋልጠው በአንዲት ጠባብ ክፍል ብቻ ተደራርበው የሚኖሩ ሲሆን ዛሬ ደረጃውን የጠበቀ በባለሙያዎች የተሰራ እነሆ በዚህ የመሰረቱ ድንጋይ እንዲቀመጥ እግዚአብሔር ስለፈቀደ ይህ ታላቅ ገዳም የብዙ ነገስታትን ታሪክ የያዘ የኢትዮጵያን ታሪክ በሙሉ የያዘ ታላቅ ገዳም ነው የቤተ መዘክሩ መገንባት ቅርሶችን ላለም ለማስተዋወቅ ፋይዳው የጎላ መሆኑን የግንባታው አስተባባሪ መዋዘ ጥበባት ዲያቆን ዳንኤል ክብረት ገልጿል እስካሁን ድረስ አባቶቻችን ቅርሱን በመዘገብ ደረጃ ቆይተዋል ምን ማለት ነው በማከማቸት አሁን ደግሞ እኛ አለም እንዲያውቀው እና አለም ማወቁ ብቻ ሳይሆን አገሪቱ ደግሞ ጥቅም እንድታገኝበት የሞራል ጥቅም አለው እኛ አገር ሰዎች ይመጡና የቆይታ ጊዜያቸውን የሚያራዝም ነገር ያጣሉ ምን ማለት ነው ምሳሌ ጎርጎራ መጣ እንድ ሰው ላይ ረዥም ጊዜ እንዲቆይ ምን ያደርገዋል ሆቴል ያዘ ወይም ባህር ዳር መጣ ረዥም ጊዜ እንዴት ይቆይ እንደ ዳጋ አይነት ነገሮች ሲመጡ ግን ዳጋን ለማየት ብሎ አንድ ቀን ይጨምራል ክብራን ለማየት አንድ ቀን ይጨምራል ሌላውን ለማየት አንድ ቀን ይጨምራል ያ ማለት ኢኮኖሚያዊ ጥቅማችን ይጨምራል ማለት ነው ቤተመዘክሩ ደረጃውን የጠበቀና ጊዜውን የሚመጥን ተደርጎ እንደሚገነባም ተገልጿል ጥንታዊ ይዘቱን የያዘ ዘመናዊ ደረጃን ና አለም አቀፋዊ ተቀባይነት ያለው ሙዚየም ለመስራት ነው አሁን የምንፈልገው የአማራ ክልል መሰዳደር አቶ ተመስገን ጥሩ ነው በበኩላቸው በዘጌና አካባቢው ያሉ የቱሪዝም አቅሞችን ለማልማት እየተሰራ መሆኑን ገልጿል ይሄ ሙዚየም ተሰርቶ እስከሚያልቅ የክልሉ መንግስት ከጎናችሁ ነው ይሄ ቦታ እንደ ዘጌ ዘጌ ላይ ለማልማት መንግስት የጀመረው ፕሮጀክት አለ ዘጌን ስናለማ የጣና ገዳማት ተሻግሮ ዘጌ የሚሄድ ቱሪስት ስለማይኖር ዳጋ አንዱ መዳረሻ ይሆናል ብለን እናስባለን ይህንን ገዳም ለማልማት የክልሉ መንግስት ይሰራል አሁን ፊታችንን ወደ ቱሪዝምም እያዞርን ስለሆነ ብዙ ነገር እንሰራለን የቤተ መዘክሩን ግንባታ ዳር ለማድረስ የቱሪዝም ባለድርሻ አካላትና በጎ ፈቃደኞች ረብርብ እንዲያደርጉም ጥሪ ቀርቧል ለኢቲቪ ይህነው ዋጋቸው ከባህር ዳር